ወጣቶች መነሳሳት መቻል አለባቸው። ትንንሽ ነገሮች ተስፋ መቁረጥ የለባቸው። ኢነርጂያቸው በጣም ከፍተኛ ሊሆን ይገባል። በኮንፈርት የሚጀምር ድል የለም። ዋጋ መክፈል ያስፈልጋል። ለዛ ዝግጁ መሆን አለባቸው። ቴዎድሮስ ግርማ አባላለሁ። የቴዲ ሾው መልቲሚዲያ ፕሮዳክሽን ካምፓኒ መስራችና ባለቤት። እንግዲህ ቀኔን አሁንም የተለያዩ ነገሮችን በማድረግ ነው ማሳልፈው። በጧት ማለዳ በሳምንት 4 ቀን ስፖርት ሰራለሁ። ሌሎቹን የሳምንቱን 3 ቀናቶች ቀጥታ ከቤት ወደ ስራ ነው። ቢሮ እንግዲህ ያው ከገባው በኋላ የተለያዩ ያው ያደረው ስራዎች ይኖራሉ። እነዛን ስራዎች መጀመር ነው። ስክሪፕት መስራት ሊሆን ይችላል። ከዛ ውጪ ደግሞ የማኔጅመንትም ስራዎች ካሉ እነሱም ላይ ሳተፋሉ። የሚነበቡ ድምጾችም ስለሚኖሩ እነሱን ስክሪፕት ልሰራ እችላለሁ። ከዛ ውጪ እንግዲህ ትልልቅ ፕሮዳክሽኖችም ያውኛ ተቋም ውስጥ ስለሚሰሩ እነሱም ፕሮዳክሽኖችም የት ደረጃ ላይ እንዳሉ ገመግማለሁ። ወደዚህ ስራ የገባሁት የፈጠራ አቅም ነበረኝ እና ደግሞ ኢነርጂም ከፍተኛ ነበር። በተለይ ለአርቱ ኢንዱስትሪ ምንድነው መስራት መፈልገው ማስተዋወቂያ ኢንዱስትሪ ውስጥ መለስኩኝ። ከዛ ማስተዋወቂያ ኢንዱስትሪው ምን ይፈልጋል? አዲስ የሆነ ቶን ይፈልጋል። ኮካኮላ ተምይሮተማን ተምይሮተማን ዛም ላይ እንደዚሁ ሰራው። ከዛ ወደ ኮሜዲ ስራዎችን መስራት ጀመርኩኝ። የኮሜዲ ስራዎችን ስሰራ ደግሞ የበርካታ ታዋቂ ሰዎችን የድምጽ ማስመሰል ቻልኩ። ትንሽ በሱም ሰርቻለሁ። ከዛ ወደ ራሴን ተቋም መስርቼ ቮይስ ኦቨር አርቲስት ለምን አልሆንም በሚል እንግዲህ የመጀመሪያውን ድምጽ ሽጬ 3000 ብር አካባቢ ከዛ ነው አሁን ቴዲ ሾው መልቲሚዲያ ያለበት ደረጃ ላይ። እንግዲህ ቴዲ ሾው መልቲሚዲያ ፕሮዳክሽንን ስከፍት ያው የቢሮ ጥያቄ ደግሞ አለ። በወቅቱ አልነበረኝ። በስልክና ራሳቸው ክላይንቶች ቢሮ በመሄድ ነበር ስራዎችን ለመጨረስ መሞክረው። እንደ ቻሌንጅ ማየው ሰዎች ስካልሞከሩሽ ድረስ ስራውዲያው ለመስጠት ይቸገራሉ። ይሄን እንደ ችግር አያለው ግን ብዙም ጊዜ አልተቸገርኩም። ቴዲ ሾው መልቲሚዲያ እንግዲህ ከተመሰረተ 5 የስራ አመታትን አስቆጥሯል። በእነዚህ 5 አመት የስራ ዘመናችን 5 ኢንተርናሽናል ፕሮዳክሽኖችን ዳይሬክት አድርጌያለሁ። ወደ 280 የሚጠጉ የቲቪ ፕሮዳክሽኖችን፣ ወደ 120 አካባቢ የሚጠጉ ሬዲዮ ፕሮዳክሽኖችን እንደ ተቋም ሰርተናል። አብዛኞቹን ስራዎች በስክሪፕት በዳይሬክቲንግ እና በቮይስ ኦቨር አርቲስትነት ተሳትፈባቸዋለሁ። ሰዎች ያው በብዙ አይነት መልኩ ነው ስኬትን የሚተረጉሙት። ለኔ ስኬት ራስን ማዳመጥ ነው። ውስጣችን ያለውን ነገር አዳምጠን ማውጣት ስኬት ነው ብዬ እኔ አምናለሁ። ምክንያቱም ውስጣችንን ስናዳምጥ የውስጥ ደስታ አለን። መጀመሪያ ሰው በየተሰማራበት ዘርፍ ሁሉ ደስተኛ እስከሆነ ድረስ ስኬት ነው ለኔ። ወጣቶች በዚህ አጋጣሚ መጀመሪያ ማድረግ አለባቸው ብዬ ማምነው ራሳቸውን ማዳመጥና መሆን የሚፈልጉትን ማወቅ ነው። ከዛ ላይ በደንብ መስራት ነው ያለባቸው። በደንብ ሲባል አሁን እንደምናወራው ቀላል አይደለም። የሚፈልጉት ነገር እሱ እስኪፈልጋቸው ድረስ እነሱ እሱን መፈለግ መቻል አለባቸው።